ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ኢንተርሚዲየት አካውንቲንግ ቻፕተር 3 ካሽ ኤንድ ሪሲቨብል የሚለውን ቶፒክ ነው ይዤላችሁ የመጣሁት። እንደተለመደው ለዚህ ቻናል አዲስ የሆናችሁ ቤተሰቦች አዳዲስ የአካውንቲንግ ኤንድ ፋይናንስ ኮርሶች ቶሎ እንዲደርሳችሁ ሰብስክራይብ ማድረግ እንዳይረሳ፣ ላይክ ሼር ማድረግ እንዳይረሳ። ኦኬ እንጀምር። ቻፕተር 3 ካሽ ኤንድ ሪሲቨብል። በዚህ ቻፕተር የምናየው ዋነኛ ቶፒኮች እነዚህ ናቸው። ካሽ ማለት ምንድን ነው? ካሽ እንዴት ሪፖርት ይደረጋል? አጠቃላይ ሰመሪ ኦፍ ካሽ ሪሌትድ አይተሞችን እናያለን። ሪሲቨብል ማለት ምን ማለት ነው? ቫሉዌሽንስ ኦፍ አካውንት ሪሲቨብል፣ ኖት ሪሲቨብል ኤንድ አዘር ኢሹስ ዳት ሪሌትድ ቱ ዘ ሪሲቨብል የሚለውን ይሄን አጠቃላይ እናያለን ማለት ነው። ሌትስ ቢጊን። ካሽ የሚለውን ከማየታችን በፊት ግን ፋይናንሻል ኢንስትሩመንት የምንላቸው ምንድን ናቸው የሚለውን ማየት እንችላለን። when you say financial instrument, it is any contract that give rise to a financial asset of one entity and a financial liability or equity interest on another entity. this contractual ነገር ሆኖ ነገር ግን ምን የሚሰጠን በሌላ ኤንቲቲ ላይ አሴትን ሊያቢሊቲን ኦር የኢኩዊቲ ኢንተረስትነት ባለቤትነትን የሚሰጠን ኮንትራክቹዋል አግሪመንት ኦር ኢንስትሩመንት ነው ፋይናንሻል ኢንስትሩመንት የምንለው ማለት ነው። ፋይናንሻል ኢንስትሩመንት የምንለው ኮንትራክት ዴት ሊሆን ይችላል፣ ቦንድ ሊሆን ይችላል፣ ስቶክ ማርኬት ላይ የሚሸጡትን የአክሲዮኖችን በማየትም እነሱን ፋይናንሻል ኢንስትሩመንት ማለት እንችላለን ማለት ነው። we can classify asset financial asset እና non financial asset ብለን መከፋፈል እንችላለን። ካሽ obviously financial asset ነው። loan and receivable, investment on debt security, investment on equity security በአክሲዮን ገበያ እና በቦንድ ገበያ ላይ ያለውን ነው ዴት እና ኢኩዊቲ የምንለው። non financial asset ደግሞ የምንላቸው እነዚህ inventory, prepaid expense, property plant and equipment or other fixed asset or intangible asset we can classify it as a non financial asset ማለት ነው. let's begin the definitions of cash. when we define in cash, always we should be include on these four things. አራቱ ነገሮች ማካተት አለብን። cash is the most liquid asset. cash is it used for a standard of a medium of exchange. it used to for a medium of exchange. ለግብይት a medium of exchange ሆኖ የሚያገለግል ነው። most liquid የሆነ ነው። a current asset ነው. then we can say that it is the base for measuring and accounting for all other item ማለት ነው። ስለዚህ ስለ ካሽ ስናወራ በጣም ሊኩዊድ ነው ስንል it can easily change it into another asset ማለት ምንም ያለምንም ጣጣ በቀላሉ ወደ ሌላ ነገር ወደ ፈለግነው ነገር የሚለወጥ መሆኑን የሚያሳይ ነው ማለት ነው። current asset ነው ደግሞ ስንል ምን ማለት ነው? within a short period of time ልንጠቀመው የምንችል within less than 1 year ወይም በአንድ ኦፕሬቲንግ ሳይክል ውስጥ ልንጠቀመው የምንችል ነው ማለት ነው። ካሽ ስንል ብዙ ጊዜ ከምን ጋር ራሳችንን እንጥላለን? ከወረቀት ጋር ብቻ እናያይዛለን። ከወረቀቱ ገንዘብ ብር ኖቱ ጋር ማለት ነው። ካሽ is it can be coin, it can be currency, it can be check, or it can be saving account, it can be deposit on bank. all these things are we can say that a cash ብለን እንጠራለን። ኮይኑ ሊሆን ይችላል፣ ቼኩ ሊሆን ይችላል፣ or ባንክ ውስጥ ያስቀመጥነው ሴቪንግ አካውንታችን ሊሆን ይችላል። all these things እንደምንቆጥረው መኒ ኦርደር ሊሆን ይችላል። እኚህን ሁሉ እንደ ካሽ ነው የምንቆጥረው ማለት ነው። when we report in cash, we should be know three things. ካሽ ራሱ ካሽ አለ obviously የምናውቀው። then ከሱ ደግሞ ሪፖርት የምናደርግበት ሶስት አይነት መንገዶች አሉ። ካሽ ኢኩቫለንት የምንለው አለ። then short term ኢንቨስትመንቶች ላይ የምንጠቀምባቸው ናቸው እነዚህ ካሽ ኢኩቫለንት የምንላቸው። when you say cash equivalent, short term highly liquid investment that are both readily converted into cash and subjected to a significant risk of changing in value. insignificant short term cash equivalent የምንላቸው ለአጭር ጊዜ ኢንቨስትመንት ላይ ያዋልናቸው ነገር ግን ሃይሊ ሊኩዊድ ይሆን በጣም በፈለግናቸው ቁጥር ወደ ካሽ በቀላሉ ልንቀይራቸው የምንችል ዜን ወደ ካሽ በሚቀይሩበት ጊዜ ደግሞ ምንም አይነት የቫልዩ መቀነስ የሌላቸው ማለት ነው።
ለምሳሌ ትሬዠሪ ቢል የግምጃ ቤት ሰነድ የምንለው ከመንግስት በተለያየ መንገድ ቦንድ ገዝተን እኛ ጋር ይዘነው ዜን ስንፈልግ በቀላሉ ወደ ካሽ የምንቀይረው ከሆነ ኮሜርሻል ፔፐር ከተለያዩ ኮርፖሬሽኖች ጀስት ላይክ ትሬዠሪ ለመንግስት እንደምናበድረው ሁሉ ለሌሎች ኮርፖሬሽኖች ስናበድር የምናገኘው ነው ኮሜርሻል። መኒ ኦርደር፣ መኒ ማርኬት ፈንድ የምንለው ተመሳሳይ። ስለዚህ እነዚህ ሾርት ተርም ኢንቨስትመንት ናቸው፣ ነገር ግን በቀላሉ ወደ ካሽ መቀየር ይችላሉ። እነዚህን ምን እንላለን ማለት ነው? ካሽ ኢኩቫለንት እንላለን። ሌላኛው ካሽ ሪፖርት ስናደርግ ማወቅ ያለብን ሪስትሪክትድ ካሽ ነው። ሶ some portion of the cash because of different reason it may be restricted for a specific purpose ማለት ለስፔሲፊክ ፐርፐስ የሆኑ አማውንቶች ምን ይሆናሉ? ሪስትሪክትድ ይሆን። ለምሳሌ የባንኮችን የኢንሹራንሶችን ፋይናንሻል ስቴትመንታቸውን ብናይ ሪስትሪክትድ ካሽ ብለው ለብቻ ያስቀምጡታል። ስለዚህ if the cash is restricted for petty cash, payroll or dividend, if the amount is immaterial ከሆነ or not material ከሆነ ዲሲሽንን ኢንፍሉዌንስ የማያደርግ ከሆነ we cannot report it separately ማለት separately ሪከርድ አናደርገውም፣ ፋይናንሻል ስቴትመንት ላይ ለብቻው አናሳየው። but if that restricted amount is more significant and more material, we should be separately reported that restricted cash than the regular cash ማለት ነው። ለምሳሌ ናሽናል ባንክ ባንኮችን ሪዘርቭ እንዲያደርጉ ያስገድዳቸዋል። ስለዚህ ናሽናል ባንክ ላይ ሪዘርቭ የሚያደርጉትን ካሽ ምን ብለው ነው ሪፖርት ማድረግ ያለባቸው? ሪስትሪክትድ ካሽ ብለው ነው ሪፖርት ማድረግ ያለባቸው። ከሚያገኙት ዶላር የተወሰነውን ወደ ናሽናል ባንክ እንዲያስገቡ ይገደዳሉ። ስለዚህ ያንን ምን ብለው ነው ሪፖርት ማድረግ ያለባቸው? ሪስትሪክትድ ካሽ እያሉ ነው ማለት ነው። ለምንድን ነው ሪስትሪክትድ የሚደረገው? ፎር ለፕላንት ኤክስፓንሽን ሊሆን ይችላል፣ ለተለያየ ማስፋፋያ ኦር ለተለያየ ኤክስፓንሽን ሊሆን ይችላል፣ ሪታየርመንት ሎንግ ተርም ዴት ሊሆን ይችላል። ኦር አንዳንድ ጊዜ ደግሞ ከባንኮች ጋር በምንሰራበት ጊዜ ባንኮቹ ምን ይጠይቁናል? ሚኒመም ባላንስ በእነሱ አካውንት ውስጥ ሚኒመም ባላንስ እንዲኖረን ያስገድዱናል። ከዛ በታች ከሆነ ከእነሱ ጋር ያለን ግንኙነት ሊበላሽ ይችላል። ስለዚህ ለምሳሌ እስከ 400 ሺህ ብር ካሉ ከ400 ሺህ ባላንሳችን ከ400 ሺህ በታች እንዲወርድ አንፈልግም። ስለዚህ ያን ካሽ ምን ብለን ሪፖርት ማድረግ አለብን? ሪስትሪክትድ ካሽ ማለት አለብን። ቢኮዝ ዊ ካን ኖት ዩዝ ዛት ካሽ አማውንት ማለት ነው። ሌላኛው ካሽ ሪፖርት የምናደርግበት ኦቨርድራፍት የምንለው ሰው ሆይኑ ሴ ኦቨርድራፍት ሰምታይምስ በቼክ ክፍያ ስንከፍል የተለያየ ነገር ስናደርግ ከአካውንታችን ውስጥ ካለው ገንዘብ በላይ ባንኩ ይፈቅድልናል። ያ ከአካውንታችን በላይ የተፈቀደልን ገንዘብ ነው ኦቨርድራፍት የምንለው። ለምሳሌ 100 ሺህ ብር ኖሮን ባንክ ውስጥ እኛ ግን የ120 ሺህ ብር ቼክ ብንጽፍ ባንኩ ያቺን 20 ሺህ ብር ሞልቶ ለምንፈልገው ክፍያ ይፈጽምልናል። ስለዚህ ያቺ 20 ሺህ ምን ትባል? ኦቨርድራፍት እንላታለን። ስለዚህ ጀነራሊ ኢት ኢዝ ሪፖርት አስ አ ከረንት ላያቢሊቲ፣ ለኛ እንደምንድነው እንደ ከረንት ላያቢሊቲ። ነገር ግን ካሽ ባነሰን ጊዜ ስለተጠቀምነው ስለ ካሽ ሪፖርቲንግ ሜተድ የምንማረው ለዚህ ነው ማለት ነው። ሶ sometimes this overdrafted it may be offset፣ በኦፍሴት ሪፖርት ሊደረግ ይችላል። ለምሳሌ ዘመን ባንክ ላይ ሁለት የተለያየ አካውንት አለ። አንደኛው አካውንት ላይ 0 ብር ነው፣ አንደኛው አካውንት ላይ ደግሞ ገንዘብ አለ። ስለዚህ ምናልባት ኦቨርድራፍት ያዘዝንበት አካውንት ላይ በሱ ኦቨርድራፍት ተሰጥቶናል። ሌላኛው አካውንታችን ላይ ግን ገንዘብ አለ። ቅድም ባልነው ለምሳሌ 100 ሺህ ብር ባንካችን ውስጥ ኖሮ የ120 ሺህ ብር ቼክ ብንጽፍ 20 ሺህ ብር ሞልተው ቢሰጡልን ያ ኦቨርድራፍት ነው ብለናል። ሌላኛው የዘመን ባንክ አካውንታችን ውስጥ ግን 200 ሺህ 300 ሺህ ብር አለ። ስለዚህ ፋይናንሻል ስቴትመንት በምናዘጋጅበት ጊዜ ይሄንን ምን አድርገን ሪፖርት ማድረግ እንችላለን? ኦፍሴት አድርገን አጣፍተን ማቅረብ እንችላለን። ነገር ግን በተለያየ ባንክ በተለያየ አሰራር ውስጥ ከሆነ ግን ይሄንን ኦፍሴት ማድረግ አንችልም። ለየብቻ ነው ሪከርድ ማድረግ ያለብን ማለት ነው። ስለዚህ አጠቃላይ ስለ ካሽ ሪሌትድ አይተሞችን በዚህ ቴብል ሰምራይዝ ማድረግ እንችላለን። ካሽ ኦቬዝ ሬጉላር የምናውቀው ካሽ ነው። ኢፍ አንሪስትሪክትድ ከሆነ ካሽ ተብሎ ሪፖርት መሆን አለበት። ሪስትሪክትድ ደግሞ ከሆነ ዲስ ሪስትሪክትድ ካሽ ኢት ሜይ ቢ ክላሲፋይድ አስ ከረንት አሴት ኦር ነን ከረንት አሴት። በአንድ ዓመት ውስጥ ልንጠቀመው ሪስትሪክሽኑ ሌዛን 1 year ከሆነ we can classify this restricted asset as current, but ያ ሪስትሪክሽን ግን ከአንድ ዓመት በላይ የሚቆይ ከሆነ ካሽም ሆኖ ምን ሊሆን ይችላል ማለት ነው? ነን ከረንት አሴቶች ሊካተት ይችላል ማለት ነው። ሶ
ፔቲ ካሽ ስንል ደግሞ a fund it used to for establishing a short term ማለት ለሾርት ተርም ወጪዎች የምንይዘው አማውንት ነው። ስለዚህ እንደ ካሽ ሪፖርት መደረግ አለበት። ሾርት ተርም ፔፐሮች ወይም ሾርት ተርም ኢንቨስትመንቶች ደግሞ ካሽ ኢኩቫለንት መባል ነው ያለባቸው። ነገር ግን ካሽ ኢኩቫለንት የሚባሉት ቅድም ያልነውን ሁለት ኮንሰፕት መርሳት የለም። አንደኛው በቀላሉ ወደ ካሽ ሊቀየሩ የሚችሉ ዜን 3 ወር ባልሞላ ጊዜ ውስጥ መሆን አለበት። ኤንድ ኮንቨርት ስናደርገው ቫሊዩዋቸው ሪስክ አፌክት የማያደርገው መሆን አለበት። ቫሊዩዋቸው የማይቀንስ መሆን አለበት። ከ3 ወር በላይ የሚቆዩ ግን ከሆነ ምን ተብሎ ነው ሪፖርት መሆን ያለባቸው? ካሽ ኢኩቫለንት ሲሆን ሾርት ተርም ኢንቨስትመንት ተብሎ ነው ሪፖርት መደረግ ያለባቸው። ሌሎች ፖስትድ ቼክ፣ ትራቭል አድቫንስ፣ ፖስቴጅ ኦን ሃንድ እነዚህ ፕሪፔድ ሪሲቨብል ተብሎ ሪፖርት። ባንክ ኦቨርድራፍት ቅድም እንዳለው ነው ከባንኩ በዛ መልክ ስለምናገኝ ካሽ ይሆናል። ፋይናንሻል ስቴትመንት ላይ በኋላ ግን ሊያቢሊቲ ሆኖ ይመዘገባል ማለት ነው። ኦኬ እንደምናውቀው ካሽ ኢዝ አን አሴት ዊች ኢዝ ሞስትሊ ኤክስፖዝድ ፎር ኤምቤዝልመንት አይደል? በጣም ለስርቆት ለማጭበርበር እና ለወንጀል የተጋለጠ ነው። ስለዚህ ማኔጅመንት ፌስ ቱ ፕሮብለም ኢን አካውንቲንግ ፎር ትራንዛክሽን ቱ ፈርስት ዋን ምንድን ነው? ማኔጅመንቶች በካሽ ኮንትሮል ዙሪያ ሁለት ነገሮች ላይ በጣም መጠንቀቅ አለባቸው። የመጀመሪያው ኤስታብሊሽንግ ፕሮፐር ኮንትሮል ቱ ፕሪቨንት ኤኒ አንአውቶራይዝድ ትራንዛክሽን ፎር ኢምፕሎይስመንት ከካሽ ጋር ማንኛውም አይነት ትራንዛክሽኖች ሊሆን ይችላል። ኤንድ ኦፊሰሮች ያንን አንአውቶራይዝድ ያልተፈቀደለት ከዛ ጋር ግንኙነት ማድረግ የለበትም ከካሽ ጋር ማለት ክፍያ የሚፈጽም ክፍያ የሚቀበል ካሽ የሚይዝ ካሽ ሪከርድ የሚያደርግ all this it should be based on the authorization ማለት then providing information necessary to proper managing cash on hand and cash transaction በአግባቡ እጃችን ላይ ያለውን ካሽ ማኔጅ ለማድረግ ሊሆን ይችላል። ካሽ ትራንዛክሽንን ማኔጅ ለማድረግ ሊሆን ይችላል። ከካሽ ጋር ያሉ ማንኛውም ኢንፎርሜሽኖች ቶሎ ምን መሆን አለባቸው? ፕሮቫይድ መሆን አለባቸው። so we should be concerned about our cash because it is the most liquid asset. Again, it is the most exposed for embezzlement ማለት embezzlement. ስለዚህ we use different kinds of controlling method. One of the controlling method is opening bank accounts. To obtain a desired control objective, the bank can vary numbers and locations of bank and types of accounts. ስለዚህ አንደኛው ካሻችንን ኮንትሮል የምናደርግበት መንገድ using a bank account. So this bank account it allow our it increase our protection over cash ማለት የተለያየ አይነት አካውንት እንፈጥራለን። ለምንፈልጋቸው ክፍያዎች ለተለያየ ባንክ ሊሆን ይችላል፣ በተለያየ ብራንች ሊሆን ይችላል፣ በተለያየ ሰው ስም ሊሆን ይችላል። all these things it can help us in order to fully control our cash. ጀነራል ቼክ አካውንት ይኖረናል። ዋና አካውንታችን collection float የምንለው the difference between the amount on deposit according to the bank's record and the amount of collected cash according to bank record ነው። ስለዚህ ይሄ ምን ይሰጠናል? እኛ በመዘገብነውና ባንኩ በሚመዘገበው መካከል ያለውን ልዩነት ለማስታረቅ ሎክድ ቦክስ አካውንት የምንላቸው ደግሞ እነዚህ እንደ ፖስታ ቤት ቦክስ እንደ አንድ ቦክስ የራሳችንን ሴኩሪቲ የራሳችንን ገንዘብ የምናስቀምጠው የራሳችንን ውድ የሆነ ዕቃ የምናስቀምጠው ባንኮችም ያንን ያደርጋሉ። ስለዚህ እነዚህ ፋሲሊቲዎች የበለጠ ካሻችንን ኮንትሮል እንድናደርግ ያግዘናል ማለት ነው። then impressed bank account የምንለው ደግሞ which means the specific amount of cash available for a limited purpose. አንድን አካውንት ለምሳሌ አንድ ባንክ ላይ እንጠቅስና እዚህ ባንክ ላይ ያለው አካውንታችን የምንጠቀመው ለእንደዚህ አይነት ክፍያ ብቻ። ስለዚህ ምን ያደርገናል ማለት ነው? ከሌሎች ሰፓሬት አድርገን የበለጠ ትኩረት እንድናደርግበት ያግዘናል ማለት ነው። so another ሌላኛው ደግሞ የምንጠቀመው ፔቲ ካሽ ሲስተምን እንጠቀማለን for a small amount of expenditure rather than using a large amount of cash on hand. We can use specified cash amount for a miscellaneous expense or small amount of expenditure ማለት ለምሳሌ አንድ ድርጅት ከዚህ በኋላ እኔ ለጥቃቅን ወጪዎች የሚያስፈልገኝ 300 ብር መያዝ አለብኝ ቢል ያንን 300 ብር ከባንክ አውጥቶ ለሚይዘው ለሚጠበቅበት አካውንታንት ሊሆን ይችላል፣ ካሽሪ ሊሆን ይችላል። ያንን 300 ብር ልክ ሲሰጠው ምን አድርገው መመዝገብ አለበት? ፔቲ ካሽ ዴቢት ይሆናል። ካሹ ምን ይሆናል?
ክሬዲትድ ይሆናል ማለት ሶ ይህንን ፔቲ ካሽ ለስሞል አማውንት ኦፍ ኤክስፔንዲቸር የተፈቀደውን ፔቲ ካሽ ለተለያዩ ስሞል አማውንቶች እንከፍለዋለን። ሶ ፔቲ ካሽ ከስቲዲያን ኦብቴን a signed receipt from each individual to whom he or she paid a cash ማለት ዜን ለምንፈልጋቸው ለእያንዳንዳቸው ክፍያ ስንፈጽም በዚህ መልክ ሪከርድ እናደርጋለን ማለት። ነገር ግን ሰምታይምስ እጃችን ላይ በቀረውና በሰበሰብነውና በከፈልነው ካሽ መካከል አንዳንዴ በስህተት 2-3 ብር እላፊ ልንከፍል እንችላለን፣ ወይ 2-3 ብር እላፊ ከከስተመሮቻችን ልንቀበል እንችላለን። ስለዚህ ካሽ ሾርቴጅ እና ኦቨሬጅ የምንለውን ኮንሰፕት ይፈጥራል ማለት። በዚህ ጊዜ አሁን 2 ብር ሾርቴጅ ያጋጥማል። እላፊ 2 ብር ለሰዎች በስህተት ሊሆን ይችላል፣ በተለያየ ምክንያት ካሽ ሾርቴጅ ይገጥመዋል። ስለዚህ ካሽ ሾርቴጅ በሚገጥም ጊዜ 2 ብሯን ዴቢት እናደርጋለን ማለት ነው። እነዚህ የወጡ ወጪዎች ናቸው። በካሽ ስለተከፈሉ ክሬዲት እናደርጋቸዋለን ማለት ነው። ዜን ካምፓኒው ደግሞ if the company decided that the amount of cash in petty cash fund is excessive by 50 ብር it lowered the fund balance። ለምሳሌ 300 ብር ይበዛል፣ ለጥቃቅን ወጪ 300 ብር ይበዛል። so let we decrease እንቀንሰው ቢባል ምን አድርገን ሪከርድ እናደርጋለን? ካሽ 50 ብር ፔቲ ካሽ 50 ብር አድርገን መዘጋት። መጨመር ብንፈልግ ደግሞ ሪቨርስ ኢንትሪ ነው የምንሰራው። በ100 ብር እንጨምረው ቢባል ፔቲ ካሽ 100 ብር ዴቢት ይሆናል፣ ካሽ 100 ብር ክሬዲት ይሆናል ማለት ነው። so as I said before when cash shortage ዴቢት ላይ እንመዘግበዋለን፣ when cash overage ደግሞ ክሬዲት ላይ እንመዘግበዋለን። በኋላ ፋይናንሻል ስቴትመንት ላይ አዘር ኢንካም ይሆናል ማለት ነው ካሽ ክሬዲት ከሆነ። ሌላኛው ፊዚካል ፕሮቴክሽን ኦፍ ካሽ ባላንስ ነው። ባንክ አካውንት እንጠቀማለን፣ ፔቲ ካሽ እንጠቀማለን። then another option we can use a physical protection of cash balance. so the first we can minimize the cash on hand as soon as possible። በተቻለው ቁጥር ምን ማድረግ አለብን? እጃችን ላይ ያለውን የካሽ መጠን መቀነስ አለብን። ምክንያቱም እጃችን ላይ ያለው የካሽ መጠን በቀነሰ ቁጥር ኤምፕሎዮቻችን ሰራተኞቻችን በእጃቸው የሚያዩትና የሚያዘዋውሩት የሚጠበቀው ካሽ እጃቸው ለሚኖረው ካሽ ይቀንሳል። ይሄ በሆነ ቁጥር ደግሞ ለኢንቨስትመንት የሚፈጥሩ ሞቲቬሽኖች የሚፈጥሩ ፕሬሸሮችን ይቀንስልናል ማለት ነው። ሶ ኢትስ ሴፍ ባንክ ብናደርገው የበለጠ ሴፍ ይሆናል። only have hand a petty cash and current date receipt። ለየቀን አገልግሎት የሚያስፈልገን ኤን በፔቲ ካሽ አማውንት የምንይዘው ገንዘብ ብቻ በቂ ነው ማለት። ሌላኛው we should be keep our cash safely and locker። ካዝናዎችን መጠቀም፣ ሎከሮችን መጠቀም፣ የኮምፒውተር ኦንላይን ክፍያዎችን አውቶራይዝድ በሆኑ ሰዎች ብቻ እንዲፈጸም በማድረግ የበለጠ ካሻችንን ፕሮቴክት ማድረግ እንችላለን። ትራንስሚት each day's receipt to the bank። በቻልነው ቁጥር የየቀን ገቢያችን ወዴት መተላለፍ አለበት? ወደ ባንክ መተላለፍ አለበት ነው። the last one we should be periodically reconciling the cash balance show on general ledger ማለት። ስለዚህ እኛ በመዘገብነውና ባንኩ በመዘገበው መካከል ያለውን ልዩነት በቻልነው ቁጥር ፔሪዮዲካሊ ምን ማድረግ አለብን? ሪኮንሳይል ማድረግ አለብን ማለት ነው። ስለዚህ ለሱ ልናወራው ነው ባንክ ሪኮንሲሌሽን የምንለው። ሶ ባንክ ሪኮንሲሌሽን የምንለው የሂሳብ ማስታረቅ የምንለው በሌላ ቋንቋ። ሶ እኛ የራሳችንን ካሽ በራሳችን አካውንታንት እንሰራለን፣ እንመዘግባለን። የየቀን ገቢና ወጪ የድርጅቱ አካውንታንት ይመዘግባል። ዜን የኛን ትራንዛክሽን ደግሞ ባንኩ ራሱ ይመዘግባል። የየቀን በባንክ ያስገባነውን ያወጣነውን የከፈልነውን ክፍያ ባንኩ ይመዘግባል። ስለዚህ የኛ አካውንታንት በመዘገበውና ባንኩ የኛን አካውንት በመዘገበው መካከል ምን ሊኖር ይችላል? ልዩነት ይኖራል። ልዩነት ነው። ስለዚህ ይሄ ልዩነት በእኛ ካሽ ባላንስ እና በባንኩ ካሽ ባላንስ መካከል ያለው ልዩነት ምን ማለት አለበት? መታረቅ አለበት። ያንን ስናስታረቅ ነው ባንክ ሪኮንሲሌሽን የምንለው ማለት ነው። በት ለምንድን ነው ልዩነት የሚኖረው? እኛ በምንመዘግበውና ባንኩ በሚመዘግበው መካከል ልዩነት ለምን ይኖራል? እዚህ ጋር ያሉት ሪዝኖች ተጠቅሰዋል እንዳትረሱ። ባንክ ሪኮንሲሌሽን፣ ፔቲ ካሽ የሚል ካሽ ኮንትሮል የሚሉ ቪዲዮዎች አሉኝ ቻናሌ ላይ በደንብ በስፋት ባንክ ሪኮንሲሌሽን ብቻ የሚል በደንብ ብዙ ሰው የተመለከተው ቪዲዮ አለ። ያንን በማየት የበለጠ አንደርስታንዲንጋችሁን ማስፋት ትችላላችሁ።
ኦኬ ለምንድን ነው ልዩነት የሚኖረው የሚለውን ስናይ the first reason deposit in transit የምንለው when there is time lag between when the company's deposit recording and the bank's deposit recording ማለት ካምፓኒው ዲፖዚት አድርጌ ያለው ባለው እና ባንኩ ጋር በታይም ላግ ምክንያት ባንኩ ጋር ባለመድረሱ ምክንያት የሚፈጠር ልዩነትን ነው ዲፖዚት ኢን ትራንዚት የምንለው። ለምሳሌ የወሩ መጨረሻ ለምሳሌ መስከረም 30 ሊሆን ይችላል። ልክ መስከረም 30 እኛ ከሰዓት በኋላ 10,000 ብር ወደ ባንክ እንዲወስድ ለአንድ ኢምፕሎያችን ብንልክ ልክ እሱ እንደሄደ እኛ ምን ብለን ነው አስዩ የምናደርገው? ያ ገንዘብ ባንክ ገብቷል። ስለዚህ ሪከርድ እናደርገዋለን። ያለን የካሽ ባላንስ ላይ አድ እናደርገዋለን። ነገር ግን ያ ኢምፕሎይ ገንዘቡን ይዞ ወደ ባንክ ሲሄድ የባንክ የስራ ሰዓት አልፏል። ስለዚህ ይሄ ገንዘብ አየር ላይ ነው ያለው። እኛ ግን መዝግበነዋል። ማን አልመዘገበው? ባንኩ አልመዘገበው። በዚህ ምክንያት በንጋታው ባንኩ ሪፖርት ሲልክልን በእኛና በባንኩ መካከል ልዩነት ይፈጠራል። ምክንያቱም እኛ ተመዝግቧል ያልነውን ካሽ ባንክ ስላልደረሰ ማለት ይሄ ዲፖዚት ኢን ትራንዚት እንለዋል። አውትስታንዲንግ ቼክ የምንለውም ደግሞ ተመሳሳይ ነው። እኛ ይከፈሉ ብለን በቼክ የፈረምናቸው ተከፍሏል ብለን በካሻችን የቀነስናቸውን ያንን ቼክ ይዘው ግን እኛ ይከፈሉ ያልናቸው ሰዎች ከባንክ ገንዘቡን አላወጡ። ስለዚህ ባንክ የኛን ገንዘብ አልቀነሰም። እኛ ግን ቼክ ስለጻፍን ከባንክ ተቀንሷል በሚል አሰብሽን ከአለን ባላንስ ላይ ቀንሰነዋል። ነገር ግን አክቹዋሊ ያ ሰው ከባንክ ሄዶ ገንዘቡን አላወጣም። ስለዚህ በዚህ ምክንያት ልዩነት ይፈጠራል። ይሄኛው ደግሞ ሪዝኑ ምን ይባላል? አውትስታንዲንግ ቼክ የምንለው ማለት። ሌላኛው ባንክ ቻርጅ ኤንድ ክሬዲት የምንለው ሶ there are different reasons the bank will charge ሰርቪስ በመስጠት ምክንያት እኛን ምን ያደርገናል? ቻርጅ ያደርግ ክፍያ ያስከፍለናል። ቼክ ኢሹ ስናደርግ፣ በኦንላይን ስንከፍል፣ ኤቲኤም ስንጠቀም፣ የተለያዩ ባንኩ እኛን ወክሎ አገልግሎት ሲፈጽም፣ ክፍያ ሲቀበል፣ ክፍያ ሲከፍል በዚህ ሁሉ ውስጥ ቻርጅ ያደርገናል። ያንን ቻርጅ የሚያደርገንን ክፍያ የሚያስከፍለንን ምናልባት እኛ ላናውቅ እንችላለን። የምናገኘው ኢንተረስትስ ባንክ ውስጥ ገንዘብ በማስቀመጣችን የሆነ የምናገኘው አማውንት ያንን እኛ ኤግዛክትሊ አናውቅም፣ ባንኩ ግን ያውቃል። ስለዚህ አሁን እኛ ባለማወቃችንና እሱ እኛ አካውንት ላይ በመደመሩ ወይም በመቀነሱ ምክንያት ልዩነት ይፈጠራል ማለት ይሄ ክሬዲት ሚሞራንደም እና ዴቢት ሚሞራንደም የምንለው ማለት ነው። አራተኛውና ዋነኛው ሪዝን ደግሞ ምናልባት ዋነኛ ሊሆን ይችላል፣ ግን ብዙ ጊዜ የሚያጋጥመው ባንክ ኤንድ ዲፖዚት ኤረር የምንለው ነው። we may make error ልንሰራ እንችላለን። እንደ አካውንታንት የኛ አካውንታንት ስህተት ሊሰራ ይችላል። ዜን ባንኩ ደግሞ የኛን ትራንዛክሽን በሚመዘግብበት ጊዜ ስህተት ሊሰራ ይችላል። ስለዚህ በሁለቱ መካከል ልዩነት ሊፈጠር ይችላል። ስለዚህ በእነዚህና ዋና ዋና ምክንያቶች በእኛ ባላንስ እና በዲፖዚተሩ ባላንስ መካከል ልዩነት ይፈጠራል። ይህንን የማስታረቅ ሂደቱን ነው ምን የምንለው? ባንክ ሪኮንሲሌሽን የምንለው ማለት ነው። ልክ ባንክ ሪኮንሲሌሽን ስንሰራ ይሄንን ፎርማት ተጠቅመን መስራት እንችላለን። መጀመሪያ የባንክ ባላንሱን እናስቀምጣለን። ዲፖዚት ኢን ትራንዚት አለ ወይ? አንድ ዲፖዚት ሪሲት አለ ወይ? ባንኩ የተሳሳተው ኤረር የሚደመር አለ ወይ? አውትስታንዲንግ ቼኩን የሚቀነሰውን ባንኩ የሰራው ስህተት ነገር ግን የሚቀነስ ስህተት ከሆነ በዲፖዚተሩም ደግሞ በድርጅቱም ደግሞ ያለውን በዚህ መልክ አድርገን እናስቀምጠዋለን ማለት ነው። አንድ ነገር ግን የማትረሱት ልንገራችሁ። ኤረር ባንክ ሪኮንሲሌሽን ስንሰራ ብዙ ጊዜ ስህተት የሚፈጠረው ኤረር ነው። ኤረሩ ይደመራል ወይስ ይቀነሳል የሚለው ላይ ነው። ስለዚህ ኢፍ ዘ ኤረር የሰራ ነው ስህተት ወይም ባንኩ ሊሆን ይችላል ወይም እኛ ወይም ዲፖዚተሩ የሰራው ስህተት ካሹን ኦቨርስቴትድ ካደረገው የኤረሩ ኢፌክት ካሹን ኦቨርስቴት ካደረገው ምን መደረግ አለበት? ኤረሩ መቀነስ አለበት ማለት ነው። ነገር ግን እኛ የሰራነው ኤረር ካሹን አንደርስቴት ካደረገው በስህተት ካሹን አንደርስቴት ካደረገው ኤረሩ ምን መደረግ አለበት? መደመር አለበት ማለት ነው። በኤግዛምፕል ስለምናየው የበለጠ ግልጽ ይሆናል። ኦኬ ስለዚህ ይሄ ኤግዛምፕል ተሰጥቷል። ባንክ ሪኮንሲሌሽን assume that one of the mining company book shows that ይሄ የማይኒንግ ካምፓኒ ኖቬምበር 30 2011 ላይ ባንኩ ላይ የሚያሳየው ባላንስ ስንት ነው? $20,502 ነው።
ባንክ ስቴትመንቱ ደግሞ ለኖቬምበር 30 ደግሞ የተላከለት የባንክ ስቴትመንት ደግሞ ስንት ብር አለህ ተብሎ ነው 22190 ብር አለህ ተብሎ ባንኩ ልኮለታል። ስለዚህ እኛ አለን በምንለው እና ባንኩ አላችሁ በሚለው ባላንስ መካከል ልዩነት ተፈጥሯል። ስለዚህ ይሄን ማስታረቅ ነው ያለበት። ይሄ ልዩነት ለምን መጣ የሚለው የተወሰነ ኢንቨስቲጌት ስናደርግ እነዚህን ኬዞች አግኝተናል። the first one ዲፖዚት የምንለው ዲፖዚት 3680 ኖቬምበር 30 ላይ ዲፖዚት እንዲሆን የላክ ነው does not appear on the bank statement ማለት እኛ ኖቬምበር 30 ላይ ኖቬምበር 30 ላይ 3680 ዲፖዚት ሆኗል ብለን የመዘገብነው ማንጋ ግን አልተመዘገበም because of time lag ባንኩ ጋር አልተመዘገበም። ሁለተኛው ቼክ ሪትን ኦን ኖቬምበር but not charged to the November bank statement እኛ ኖቬምበር ላይ ይከፈላሉ ብለን በቼክ የፈረምናቸው የቼክ ክፍያዎች ብለን ከካሽ ባላንሳችን ላይ ቀንስናቸው አክቹአሊ ግን እነዛ ቼኮች የጻፍንላቸው ሰዎች ሄደው በኖቬምበር ወር ከባንክ ገንዘባቸውን አልወሰዱም። የቼክ ነምበሩ ተሰጥቶናል፣ የቼክ ባላንስ ተሰጥቶናል። ሌላኛው this mining company has not yet recorded 600 of interest allocated by the bank ኖቬምበር ወር ላይ ከዲፖዚት አካውንቱ $600 የሚያክል ኢንተረስት አግኝቷል። ነገር ግን ይሄን ባለማወቃችን ምክንያት እኛ ፋይናንሻል ስቴትመንት ላይ አልመዘገብነውም፣ ባንኩ ግን መዝግቦታል። ሌላኛው ባንክ ሰርቪስ ቻርጅድ 18 are not yet recorded by the mining company ማለት በድርጅቱ ሰርቪስ ቻርጅ ባንኩን አገልግሎት ለሰጠበት $18 ቻርጅ አድርጎናል። ነገር ግን አልመዘገብነው ለኛ ፋይናንሻል ስቴትመንት ላይ። ሌላኛው ኔት ሰፊሽንት ፈንድ ነው። ኔት ሰፊሽንት ፈንድ የምንለው ይሄ ኬዝ የሚፈጠረው መቼ ነው? እኛ ሰምባዲ ጋር ሪሲቨብል አለን፣ አንድ ከስተመር ኤ የሚባል ጋር የሚሰበሰብ ገንዘብ አለን። ይሄ የሚሰበሰበው ገንዘብ እኛ ተሰብስቧል ብለን አስዩም ያ ሰውዬ ወደ ባንክ ሄዶ አካውንታችን ላይ አስገብቷል ብለን አምነን እኛ ከሪሲቨብል ወደ ካሽ ቀይረናል ስንመዘግብ። ያ ከስተመር ሄዶ ባንክ ያንን ገንዘብ አስገብቷል ብለን ወይም አስገብቻለሁ ብሎ ሊሆን ይችላል ወይም ነው በዛች በተነጋገርንበት ቀን እንዲያስገባ ስለተነጋገርን እኛ ከሪሲቨብል ወደ ካሽ ቀይረናል። ነገር ግን ባንኩ ጋር ያ ከስተመር ሄዶ ክፍያውን አልከፈለም ወይም መክፈል ያለበትን ነገር አልከፈለም። ስለዚህ ሪሲቨብሉ እኛ ወደ ካሽ የቀየር ትክክል አይደለም ማለት ነው። ምክንያቱም ያ ከስተመር ሄዶ ከስተመሩ ጋር ያንን ገንዘብ ስላልከፈለ፣ ስለዚህ ባንኩ ምን ይልክልናል? ኔት ሰፊሽንት ፈንድ ይልክልናል which is debit memorandum የምንለው ማለት ነው። ሌላኛው የተሰጠን ኬዝ ምንድነው ደግሞ this mining company discovered that it is incorrectly record the check 7322 written on November for 131 in payment of account payable as 311 በኖቬምበር የተከፈለን አንድ ፔብል የ131 ብሩን ክፍያ ስንት ብሎ መዘገበው? በስተት $311 ብሎ መዘገበው። 131 ብር መባል የነበረበትን ክፍያ ማይኒንግ ካምፓኒው ግን በስተት ምን ብሎ መዘገበው? 311። ሌላኛው ባንኩ በራሱ ስተት ሰርቷል። ደግሞ ሰባተኛው ላይ ስማቸው ይምታታል፣ ያው ለኔም ተምታቶብኛል። ኑገት ማይኒንግ ካምፓኒ አለ፣ ዜን ባንኩ ደግሞ ኑገት ኦይል ካምፓኒ ክፍያ ሲፈጽም $175 የሚሆነውን የኑገት የኦይል ካምፓኒውን ክፍያ ከማን ላይ ቀንሶበታል? ከማይኒንግ ካምፓኒው ላይ ቀንሶበታል። ስለዚህ የኛ ሂሳብ ባልሆነ 175 ብር ተቀንሶብናል ማለት ነው። ስለዚህ ይሄ ነው በሁለቱ ባላንሶች መካከል እኩል እንዳይሆኑ ምክንያት የሆነው ማለት ነው። So let we reconcile it ማለት ነው። First we should be put the name of the company and the statement bank reconciliation and ቀኑ በትክክል መጻፍ አለበት ማለት ነው። ስለዚህ መጀመሪያ እዚህ ጋር እንደምናየው ባላንስ ፐር ባንክ ስቴትመንት ባንክ ውስጥ ያለን ገንዘብ ምን ያክል ነው? 22190። ስለዚህ ምን እናደርጋለን? ባንኩ ላይ የሚደመሩት የትኞቹ ናቸው? ዲፖዚት ኢን ትራንዚት ኦብቪየስሊ ይደመራል። እኛ ደምረነዋል፣ ባንኩ ስላልደመረው
መደመር አለበት። ሁለተኛ የሌላ ድርጅትን ሂሳብ ከኛ ገንዘብ ላይ ቀንሷል። የኦይል ካምፓኒውን $175 ክፍያ ከኛ ድርጅት ላይ ባንኩ በስህተት ቀንሶብናል። ካሻችን ያላግባብ በ175 ብር አንደርስቴት ሆኗል ማለት ነው። ስለዚህ የተሰራው ኤረር አንደርስቴት ስለሆነ ለማስተካከል መደመር አለብን ማለት ነው። 175 ብር ሌላ የሚደመር ስለሌለ ሰብ ቶታል 26045 ሰራ። ኔክስት የሚቀነሰውን ከባንኩ ላይ የሚቀነሰውን ስንፈልግ ደግሞ ቼክ አውትስታንዲንግን እናገኛለን። which means እኛ ተከፍሏል ብለን ያሰብነው ነገር ግን ከባንኩ ያልተቀነሰ ሂሳብ ማለት ነው። ስለዚህ 5001 ይሆናል። ሶስቱን ቼኮች ስንደምራቸው ጥያቄው ላይ የተሰጡን 3 ቼኮች ስንደምራቸው 5001 ይሆናል። ስለዚህ እነዚህ ይሄን የሚያክል ባላንስ ደግሞ ከባንኩ ላይ ምን መደረግ አለበት? መቀነስ አለበት ማለት። ስለዚህ 5001 ስንቀንስ ስንት ይሆናል ማለት ነው? ኮሬክትድ ካሽ ባላንሱ $21044 ይሆናል ማለት ነው። የባንኩን ጨረስን። ዴን ባላንስ ፐር ቡክ ወይም በዲፖዚተር ሳይድ ደግሞ ያለውን እንዴ ዲፖዚተሩ ኖቬምበር ላይ ስንት አለኝ ብሎ ነበር የተነሳው። ይሄ ማይኒንግ ካምፓኒ $20502 ነው። ስለዚህ ምን እናደርጋለን? ፈርስት እኛ የማናውቀው ኢንተረስት ባንኩ የኛ ባላንስ ላይ ደምሮታል። ኢንተረስት ወይም ደግሞ በተለያየ ምክንያት ሪሲቨብል ኮሌክት አድርጎ ሊሆን ይችላል። ስንት ሰጥቶናል? 600 ብር መደመር ያለበት እኛ ያልደመርነው ስለሆነ ለማስተካከል መደመር አለበት። ዜን ኤረር ሰርተናል ቅድም which is ማይኒንግ ካምፓኒው ኤረር ሰርቷል። 131 ብር መከፈል የሚገባውን ክፍያ በስህተት ስንት ብር ብሎ መዝግቦታል? 311 ብር ብሎ መዝግቦታል። ስለዚህ ይሄ ስህተት ምን ፈጥሯል? ካሻችንን ያላግባብ አንደርስቴት ተዳርጎታል። 131 ብር መክፈል እየተገባ ግን ስንመዘግብ ስንት ብለን የመዘገብነው? $311። ስለዚህ ምን አመጣ ማለት ያላግባብ ካሹ አንደርስቴትድ ሆኗል። ስለዚህ ያላግባብ አንደርስቴትድ ስለሆነ ለማስተካከል ልዩነቱን በ131 እና በ131 እና በ311 መካከል ያለውን ልዩነት 180 መደመር አለበት ማለት ነው። ዜን የሚቀነሱ ደግሞ ባንክ ሰርቪስ ቻርጅ ነው። ባንኩ ይሄን አገልግሎት ስለሰጠ $18 ቻርጅ አድርጎናል። ያንን አናውቅም ነበር። ስለዚህ እሱን እንቀንሳለን። ዜን ኔት ሰፊሽንት ፈንድ ነው። እኛ ካሽ ነው ብለን ያስነው ነገር ግን ስቲል ሪሲቨብል የሆነው $220 አለ። ስለዚህ የመጨረሻ ኮሬክትድ ባላንሱ ስንት ይሆናል ማለት ነው? 21044 ይሆናል ማለት ነው። ከላይኛው ጋር ተመሳሳይ መምጣቱን ባላንስ መምጣቱን እርግጠኛ መሆን አለብን። ይህ እንግዲህ ባንክ ሪኮንሲሌሽን ሰራን ማለት ነው። እንዳንረሳ ምክንያቱም እዚህ ጋር የዲፖዚተሩ ላይ መዘገብ ነው። እዚህ ጋር ስለ ኢንተረስት፣ ኤረር፣ ባንክ ሰርቪስ ቻርጅ፣ ኔት ሰፊሽንት ፈንድ ብለን የመዘገብ ነው። ምን መመዝገብ አለብን? ጆርናል ኢንትሪ መመዝገብ አለብን። ቢኮዝ ይህ አሁን እኛ እየሰራን ያለነው በማይኒንግ ካምፓኒው በኩል ስለሆነ ማለት ነው። ስለዚህ ኢንተረስት አግኝተናል። ኢንተረስት ስናገኝ ካሽ ዴቢት ነው 600፣ ኢንተረስት ሪሲቨብል ኢንተረስት ሪቬኑ ክሬዲት እናደርጋለን ማለት ነው። ዜን ያላግባብ ካሻችንን አንደርስቴት አድርገን ለማስተካከል ደምረን ነበር። ያንን የደመርነውን ኢፌክቱን ለማሳየት ካሽ በ180 ዴቢት አካውንት ፔብልን ክሬዲት እናደርጋለን ማለት ነው። ዜን ባንኩ ደግሞ ለሰጠን አገልግሎት ሰርቪስ ቻርጅ፣ ሚስላኒስ ኤክስፔንስ፣ ባንክ ቻርጅ፣ ኦፊስ ቻርጅ ብለን ማየት እንችላለን። እሱ ደግሞ ኤክስፔንስ ዴቢት ይሆናል፣ ካሽ ክሬዲት ይሆናል በ$18። ላስት ዋን እኛ በፊት አካውንት ሪሲቨብልን ወደ ካሽ ቀይረን ነበር። ነገር ግን ኔት ሰፊሽንት ፈንድ ተብሎብናል። ያ ከስተመራችን አልከፈለም፣ ወደ ካሽ አልተቀየረም ገና። ስለዚህ ሪሲቨብል እንደሆነ መቆየት ስላለበት ወደ ሪሲቨብል እንመልሰዋለን ማለት ነው። ለመመለስ አካውንት ሪሲቨብል ዴቢት እናደርጋለን፣ ካሽን ክሬዲት እናደርጋለን ማለት ነው። ኦኬ ውድ ቤተሰቦቼ እስካሁን ያየነው ስለ ካሽ ነው። ኔክስት አካውንቲንግ ፎር ሪሲቨብልን ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።